አሰላሙ አለይኩም ወረህመቱላሂ ወበረካቱ እያልኩኝ መላው ዓለም ላይ የምትገኙ ሙስሊም ወንድም እህቶቼ እና ባለፈው እንትን ብዬ ነበረ የተወሰነ ክፍል አምጥቼ አስቀምጬ ነበረ። ፌስቡኬ ላይ የምገቡ ከሆነ እንትን ላይም ምንድን ነው ዩቲዩብ ላይም አንዳንድ እንትኖችን የምናደርጋቸው ስህተቶች ብዬ አስቀምጬ ነበረ። ሰላት ላይ ወይ ደግሞ ቁርአን ስንቀራ እንትን የሚታዩ እንትን ስህተቶችን ማለት ነው አስቀምጬ ነበረ። እንግዲህ ያ እንትን አገር ቤት ያላችሁ ወደ ኢትዮጵያ ያላችሁ ማለት ነው እነሱ እንትን እያሉ ነው አላየነውም እና ኔትወርክም እንትን ስለነበረ ተጨናንቆ ስለነበር መሰለኝ እና እንትን አላሉትም፣ ሊደርስ አልቻለም። እንደገና ደግሞ እኔም መልሼ ቼክ ሳደርገው አንዳንድ እንትን ያሉ ያልተቀመጡ እንትኖችም አሉ እና እንግዲህ ያንን ኢንሻላሁ ተዓላ በሰፊው ማለት ነው እንደገና በአዲሱ እንትን እንለዋለን። አስቀምጫለሁ ለማስቀመጥ አሁንም እንትን እያልኩኝ ነው። ኦልሬዲ ግማሽ ያስቀምጥኳቸውም አሉ። ያው እንትን ሲል ገብታችሁ እዛ ውስጥ ማየት ትችላላችሁ። በአደረኛ በአማርኛም ለየብቻው አድርጌ ማለት ነው እና እዛ ላይ ደግሞ ሁሩፍ ሙፈኸማ ሁሩፍ ሙረቀቃ የሚሉት እና አንዳንዴ ሙፈኸማ አንዳንዴ ሙረቀቃ የሚሆኑ እንትኖች ፊደሎችንም ማለት ነው አስቀምጫለሁ። ያ ላይ እንግዲህ ምንድነው እንትን ምንድነው ይሄ ሁሩፍ ሙፈኸማ የሚለውን በደንብ ነው እዛ ላይ መጀመሪያ ላይ ያስቀምጡት። አንዳንዴ ወፍራም አድርገን በወፍራም የምንጠራቸው እና በስስ የምንጠራቸው እንደገና ደግሞ በሁለቱም አንዳንዴ ስስ ሆናሉ፣ አንዳንዴ ወፍራም የሚሆናሉ የሚለውን እዛ ላይ አስቀምጫለሁ። እንግዲህ ያኛውን ሁሉንም እንትን እናደርገዋለን፣ እንደገና ክለሳ እናደርገዋለን። ግን እስከዛ ድረስ ከዛ በፊት መማር የግድ ያለብን ነገሮች አሉ። እኔ መጀመሪያ ቀን ያስቀመጥኩት ነበር፣ ያው እንትኑ ላይ አልተቀመጠም። ለምን እንደሆነ እኔ እንጃ፣ እንትኑ ዩቲዩብ ራሱ እንትን ብሎብኛል። ለምን እንዳወጣው ያንን ፓርት አላውቅም። እና መጀመሪያ እንግዲህ መጀመሪያችን ካልቀረ ከፊደል እንትን ከአረቢክ ፊደሎች ማለት ነው ከአሊፍ ባ እንግዲህ ማንም ሰው አሊፍ ባ ማየት የለም ከዛ ብንጀምር ይሻላል የሚለውን እንትን ብዬ እንትን ብዬ ነው። እና ከዛ ነው እንሻ አላሁ ተዓላ የምንጀምረው። ከዛም በፊት እንዳውም ከአረበኛ እንትን ፊደሎቻችሁ ለምን ፊደላቶቹን አሁን ለምሳሌ ስንጠራ ራሱ ብዙ እንትን አላቸው። አሁን በምላስ የሚወጡ አሉ፣ በጉሮሮ ይባላል እና ምንድነው ውስጥ ምላስ፣ ጫፍ ምላስ፣ መካከለኛው ምላስ፣ ጥርሳችንን እና ብዙ እንትናች አሉ። ገባችሁ? ጠረፉ ልሳን፣ ወሰጡ ልሳን የሚሉት እንትናች አሉ። ኸይሹም ይባላል በአረበኛ ማለት ነው። እነዛ የእያንዳንዳቸው ፊደሎች ከአሊፍ እስከ ያ ያሉ ፊደላቶች እያንዳንዳቸው የምናወጣባቸው እንትን አለ፣ ቦታ አለ። ያ ደግሞ በጣም ብዙ ክላስ ይፈልጋል እና ገረፍ ለማድረግ ያህል ኢንሻላሁ ተዓላ እመጣበታለሁ፣ አሳያችኋለሁ። ግን ይህንን መጀመሪያ ላሳያችሁ እና ዛሬ ከዛ በኋላ እመጣበታለሁ። ለመሰላችሁ ያ ፊደል መማር የግድ ነው። ያው እንግዲህ እንትን አንዳንድ ሰው ፊደሉ ጋር ለምን ቶሎ ብለሽ እንትን አሽልል ይችላል። ገባችሁ? ፊደል ኦልሬዲ እኮ እናውቀዋለን የሚሉ ሰዎች አሉ። ያንንም ያው ለማስታወስ ያህል ነው። እኔ ከእናንተ በርጬ አይደለም። እናየዋለን እና ደግሞ ይሄ ደግሞ የሰላት ነው ዋና በቃ። እኛ ደግሞ መሰላችሁ ፈርድ ሰላት ፈርድ ነው። እንደ እንትን እንደ አረበኛ ቋንቋ እንደ መማር ወይ ደግሞ ቁርአን እንደ መቅራት አይደለም። አሁን ምሳሌ ቁርአን መቅራት ፈርድ አይደለም፣ ገብቷችኋል? ሰላት ግን ፈርድ ነው። ሁለተኛ ነገር ደግሞ ሰላታችን አላህ ስብሓነሁ ወተዓላ የሚቀበለው እኛ ማለት ነው በስነ ስርዓቱ በአግባቡ ስንሰግደው ነው እንጂ እንደዚህ ዝም ብለን እንትን የምንለው ላይቀበለው ይችላል። ሁለተኛ ነገር ደግሞ ምንሳሳቱ ጥፋት የምናጠፋቸው ነገሮች ሊኖሩ ይችላሉ። ያንን በማሰብ ነው እና መጀመሪያ ቀን እንዳውም ካስታውሳችሁ ስለ ሱረቱል ፋቲሃ አቀራር እንትን ብዬላችሁ ነበር። እንዳውም ፌስቡክ ላይ ነበር ያመጣሁትኝ። ያ ፔጅ ላይ ገብታችሁ በአማርኛ ማየት ትችላላችሁ። ሱረቱል ፋቲሃን እንዴት አድርገን እንቀረዋለን፣ ምን ምን ቦታ ስህተቶች አሉት የሚለውን ባጭሩ እንትን ብዬዋለሁ እና መደገም ካስፈለገም እንሻላሁ ተዓላ ያም ይደገማል እንደገና ላላያችሁት ማለት ነው እንሻላ እና እንግዲህ ዛሬ ይህንን ነው እንትን ይሄ ደግሞ መክፈቻ ነው። መክፈቻ ማለት እንግዲህ ሰላት ስንሰግድ ስንል እንትን መክፈቻ እንትን ይሉታል፣ እስቲፍታህ ይሉታል። ከእንትን ባዕድ አዑዙ ቢላህ ሚነ ሸይጣን ረጂም ካልን በኋላ የምናደርገው ነገር ነው። ግን ይሄም ፍርድ አይደለም፣ ፍርድ ሳይሆን እንደ ሱነቱል ሙአከዳ ነው። ግን ቢሆንም ያው እንግዲህ አንዳንድ ሰው ማድረግ ስለሚፈልግ ማወቅ አለበት፣ ሲያቅ ደግሞ ትክክለኛውን መንገድ ማወቅ አለበት የሚለውን እንትን ብዬ ነው። ኢንሻአላሁ ተዓላ እንግዲህ ባለ ቢስሚላሂ ራህማን ራሂም
ربي اشرح لي صدري ويسر لي امري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا منه ما نسينا وزدنا علما ونعوذ بك من حال اهل النار. اللهم اهدنا واجعلنا سببا لمن اهتدى. يقول اني كاتفاهون كنينا كشيطان نمالنا وشاشطين نمالنا انتم كالا تفاهون نمو الله وفقون نمالنا انجلي انينم انتنم አላህ ይወፍቃችሁ ዘንድ እንተላለው። እንግዲህ ማቃተን ትንሽዬ እንትን ይዤላችሁ ነው የወጣሁት ሰላት ላይ እንትን ስለ ሰላት ጉዳይ ስለሆነ እንግዲህ ማንኛውም ሰው ኢቭን ዛሬ ራሱ እንግዲህ ማለት ነው እንትን እንላለን ገባችሁ ሰላት እንሰግድ እንችላለን ያ ላይ የምናሳስታቸው ነገሮች ይችላል። ግን ይህንን ቪዲዮ ካያችሁት በኋላ ያው እንግዲህ እመኛለሁ ፈጣሪንም ለምነዋለሁ እንደማትሳሳቱ ማለት ነው ኢንሻአላሁ ተዓላ ወደፊት ተሳሳት ነው ደግሞ አላህ እንዲያርምልን ስል ለምነዋለሁ። እና ምን ለማለት ፈልጌ ነው አሁን ይሄንን እንትን ስሉ ስትሉ ደጋግማችሁ ቢያንስ ደጋግማችሁ ጥዩት። ለምን በአንድ ቀን እንትን ላትሉ ትችላላችሁ ብዙ ላትሐፍዙት ትችላላችሁ። እና እየደጋገማችሁት እያያችሁት ማለት ነው እንትን ማለት አለባችሁ። እንደገና ደግሞ አዲስ ሰለምቴ ሰው ሊኖር ይችላል። አሁን ለምሳሌ ያ ሰለምቴ የሆነ ሰው የግድ ይህንን ተማር ብለን እና አናስገድደውም። ኢቨን ሀታ ዛሬ የሰለመ ሰው ሱረቱል ፋቲሃ ካልቀረ ሰላት አይለትም ማለት አንችልም። ሰላቱ አይቀበልም ማለት አንችልም። ምንድነው መጀመሪያ የሚሰልም ሰው ሸሃደቴን ነው የሚያስፈልገው። ወሳኝ በቃ ሸሃደቴን። ኢቨን ሸሃደቴን ራሱ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ የምትለው ቃል ማለት ነው። እሱ እንትን ማለት ካልቻለ በአረብኛ ካልቻለ በራሱ ቋንቋ ነው የሚነገረው ማለት ነው። እና በራሱ ቋንቋ እንዲህ እንትን ይላል ይገደዳል። ሁለተኛ ነገር ደግሞ ትርጉሙም ይነገረዋል ማለት ነው። እና የግድ ፋቲሃን እስኪያውቅ ወይ ደግሞ አረበኛ እስኪማር ድረስ ሰላት አይስገድ አይባልም። ዛሬ ለምሳሌ ሱብህ ላይ ከሰለመ ወይ ደግሞ ዙህር ሊሆን ይችላል፣ የትኛውም ሰዓት ላይ ሰላት ላይ ሊሆን ይችላል። ከሰለመ ያ ሰዓት ላይ ለምሳሌ አስር ላይ ከሆነ አስርን ስገድ ነው የሚባልበት፣ ዋጅብ ይሆንበታል። ለምን ኦልሞስት በቃ ገብቷል፣ እስልምና ተቀብሏል ማለት ነው። እና ያንን ሰው ነው እንግዲህ አላህ ሱብሓነሁ ወተዓላ ሲሰግድ ካለ ምንድን ነው ከተሳሳተ፣ ፊደላቶችን አላግባቡ ካልጠራ ያን እንደዛ አይነት ሰዎች እና ደግሞ የሚባለ እንደዚህ ጨበቆሊሳን የሚባሉ ሰዎች አንዳንድ ሰው ሲናገር አፉ ያዝ ያዝ የሚያደርገው እንደገና ደግሞ እንትን አለ ምንድን ነው ለምሳሌ አንዳንድ ፊደላቶችን አሁን ግን ብሎ የሚጨረሰው እንደዛ እንደማለት ነው። እንትን ብሎ እንግዲህ ያው ያ ተፈጥሮ ነው እንጂ ራሱ ፈልጎ የሚያደርጋቸው ነገሮች አይደሉ። አንተ እንትን በል እያልከው ቃፍን በል እያልከው ካሚል ሰው አለ እና ያ ማለት ሲያቅተው ነው እንግዲህ። ካቃተው ደግሞ አላህ ስብሐነሁ ወተዓላ ረሕመቱን በረሕመቱ ሊምረው ይችላል። እንደዛ አይነት ሰዎች ሊመራቸው ይችላል እንጂ እንደኛ አይነት ሰው መማር እየቻለ ሁሉ ነገር እንትን ማለት እየቻለ ዛሬ ሰው ልጅ ስንት ስንት ነገር መማር እየቻለ እስካልተማረ ደግሞ አላህ ሱብሓነሁ ወተዓላ ኢባዳውንም ሷሊህ አዕማሉንም እየተሳሳተ የምናደርጋቸው ነገሮች ላይቀበለን ይችላል። ሁለተኛ ነገር ደግሞ ምንድን ነው ረሱላችን ሰለላሁ ዐለይሂ ወሰለም ነበር ያሉት ጠለቡል ዒልሚ ፈሪደቱን አላ ኩሊ ሙስሊሚን ወሙስሊማ ነው ያሉት። እንግዲህ መማር ለሙስሊሙ ለሙስሊማ ሙስሊም ለወንድ ነው ሙስሊማ ለሴት ነው ለሁለታቸው የግዴታ ነው። እና ሀታ ረሱል ዐለይሂ ሰላቱ ወሰላም ምንድን ነበር ያሉ በሊው አኒ ወለው አያ አንድም ቃል እንኳን የምታውቋትን ለሌላ ሰው አሳውቁ ነው ያሉት። እንግዲህ ሳትጨምሩ ሳትቀንሱ ነው ያሉት። እንሻአላሁ ተዓላ እኛም እንግዲህ ም ያለንችኝን ትንሿል ይዤላችሁ መጥቻለሁ። እና እንግዲህ እንከታተል ማለት ነው አብረን ነው እዚህ ጋር አሁን ብስሚላህ ራህማን ራሒም ብስሚላህ ራህማን ራሒም እንትላ ከዛ ነው የሚጀምረው። እንግዲህ ብስሚላህ ስንል ቢስ አሁን እዚህ ጋር ሲና አንዳንድ ጊዜ ሱና ላይ ትጻፍ ትችላለች። ዝም ብሎ ብቻ እንደዚህ ብቻ ሊሆን ይችላል። ይህንን ስናይ ደግሞ ሲን የለችም ማለት አይደለም። እና ብስሚላ እንደማለት እንትን እንለዋለን ማለት ነው። እና ቢስ ስኩናል ቢስሚላ አላህ የምትለው አይቻል። እና አላህ እዚህ ጋር አሁን ስስ ነው እንጂ ቢስሚላህ ብዬ አላወቅረውም። ለምን ከስራ ስለቀደማል። አሁን ለምሳሌ እዚህ ጋር አላህ ስምን እናምጣው። አላህ እዚህ ጋር ነው እንበል
ልጅ ጋር ነበር። ከእሱ በፊት ያለው ፊደል ነው የሚወስነው። ይህንን አላህ ለብዝ ብጀላል ማለት ነው። እዚህ ጋር ደግሞ አሊፍ ወፈንጀላል። ሁሌም አላህ ስንጽፍ እችን ሸዳ ፈትሃ እንዳንረሳ። ለምን የአላህ የፈጣሪ ስም እንደዚህ ነው የሚጻፈው? ለብዝ ብጀላል ይባላል። ማወፈርም አለብን ይባላል። ኢብን አሁን እችኛዋ ላም ሁለት ላም ነው የምትተካው። እችኛዋ ማለት ነው አንደኛው ስኩን ትሆናለች፣ አንደኛው ፈትሃ ትሆናለች። አሁን ለምሳሌ ማንኛውም ፊደላቶች ሸዳ ሲኖራቸው፣ ለምሳሌ እንበልና ሀ ሸደ ፈትሃ ካላት እንበል፣ እሺ እችኛዋ ምንድነው በሁለት ነው የምትለው፣ አንደኛው ሸዳ ስኩን፣ አንደኛው ደግሞ ፈትሃ ትሆናለች። ሁለት ላሞች ድምር ነው ማለት ነው። ይህንን ሸዳ ችን ሸዳ የሚሰጡ ሁለተኙ ላሞች ድምር ናቸው ማለት ነው። ሁለት ፊደላቶች ለማለት ነው። እና እዚህ ጋር እንዳሁ ይቅርታ እንትን ብያለው ሀ ነው የሚሆነው ላም ብያለው። እና ሀ እዚህም ሀ ፈትሃና ሀ ስኩን ነው የምትሆነው። አሁን ለምሳሌ ባ ብናምን ባ እዚህ ጋር ፈትሃ ብያለሁ። እዚህ ጋር ከስራ ልትሆን ትችላለች። ከስራ እንደዚህ አንዳንዴ ይጽፈዋል፣ አንዳንዴ ደግሞ እንደዚህ አድርጎ ሊጽፈው ይችላል። እዚህ ጋር አግድም አድርጎ እና ሸዳን ከላይ እዚህ ሊያደርጎ ይችላል ይችላል። ይህና ይሄ እኩል ነው፣ አንድ ነው ማለት ነው። ሁለቱም ጋር ግን እንደዚህ ጻፍ ማለት እንግዲህ ምንድን ነው ባ ስኩን የመጀመሪያ ትሆናለች፣ ሁለተኛ ደግሞ ባ ከስራ ትሆናለች ማለት ነው። ሁለት ባዎች ድምር እነኚህ ይሰጡናል ማለት ነው። እንደገና ደግሞ እንትን አለ። አሁን እዚህ ጋር ባ ደማ ሸደ ደማም አለ። ሸደ ደማ የሚሉት ደማ የሚሉት ቺስ ዋው የምትመስለዋ ነገር አለች። ቺም ስትሆን እንደዛ ማለት ነው። እንግዲህ ባ የመጀመሪያ ስኩን፣ ሁለተኛ ደማ። እንግዲህ እችኛ ሁለተኛ እችን ነው የምትይዘው ማለት ነው። እና በዚህ እንትን እንበል እና ኢንሻአላሁ ተዓላ እንትኑም እየተከታተላችሁ ፌስቡክ ውስጥም እየገባችሁ ዩቲዩብንም እየገባችሁ ለምን ሁሩፍ ሙፈኸማ ሁሩፍ ሙረቀጣ በደንብ እንትን እያስቀመጥኩላችሁ ስለሆነ በምችለው እንግዲህ በአማርኛውም ቋንቋም ትንሽ ችግርም ስላለ እንግዲህ እሱንም እየታገሳችሁ እንትን እያልኩኝ ስለሆነ ይሉት ማለት ነው። አሁን ይህንን ስለ ሸዳ አሳይቻቸዋለሁ። አላህ ላይ ያለቸውን አለ። እንደገና ደግሞ መወፈር ወይ ደግሞ አለመወፈር የሚለውን ደግሞ እናየዋለን። አሁን እችኛ አላህ ብዬ ማወፍራት ምን ስትሆን ነው? ከስራ እዚህ ጋር አሁን ከስራ ተቀደማት። እሷ በፊት ያለው ፊደል ከስራ ከሆነ እሺ፣ ምንድነው አሁን ለምሳሌ ቢስሚ ቢስሚ ሚስን እች ምንድና ከስራ ላይ እንግዲህ ከስራ ተጠምቻ ማለት ነው። ቢስሚላ ብዬ አልስስ ነው ማለት እንጂ ቢስሚላ ብዬ አላወፍረውም። እንደገና ደግሞ ራሷ አሁን ራሷ እዚህ ጋ ሌላ አሁን እዚህ ጋ ላም ራሷ ከስራ የምትሆንበት ጊዜ አለ። ራሷን ከስራ የምትሆንበት ጊዜ አለ። ያኔ ላም ራሷን ከስራ ስትሆን ብስሚላ ሊላ እላለሁ። አሁን ለምሳሌ ሊላሂ ማፊ ሰማዋት ወል አርድ የሚለው ቦታ ላይ አሁን ሊ እቺ ከስራ ነ ሊ አላህ ነው ሊላህ የሚለውን ቦታ ሊላ ሊላ እላለሁ እንጂ ሊላህ አለም ብዬ አላወፍረውም። ሊላሂ ማፊ ሰማዋት ወል አርድ የሚለው ቁርአን አያት ያ ላይ ስናየው ማለት ነው። እንደገና ደግሞ እዚህ ጋር ከስራ አለ። እዚህ ጋር ደግሞ ከስራ ሲቀድማት ሁለቱ ጋር ምንድን ነው ስስ ትሆናለች ማለት ነው። አሁን ደግሞ እዚህ ጋር ምንድን ነው አላህ አላህ እዚህ ጋር በጣና ለምሳሌ ደማ ፈትሃ ቢሆን ስ ትባላላችሁ ወይ ደግሞ ደማ ደማ ከሆነስ ደማ ከሆነስ ያኔ ነው ማወፍረው ማፍሮ ማለት ውስጥ አላህ ብዬ አሁን ለምሳሌ ከእሷ በፊት ያለው ፊደል ከዛ በፊት ያለው ፊደል ደማ ከሆነ ነው። ደማ ከሆነ ማለት ነው ምንድን ነው አሁን አልሐምዱ አልሐምዱ ስንል ምንድን ነው ዱ ምንድን ናት ዳል ደማ ሲል ማለት ነው። ጋር ምንድን ነው ደማ ናት እና ያኔ ያኔ ነው አልሐምዱሊላህ ላ ብዬ ማወፍ አልሐምዱሊላህ እና ፈትሃም ስትሆን
አሁን ለምሳሌ ፈትሐ ማለት እንደዚህ ናት። ሰላስ ወጥላ እና እቺ ፈትሐ ስትማሪ እንግዲህ ማ ሻ አ ማሻአ አ ስል ምን ናት? ፈትሐ ናት አይደለ? እዚህ ጋር ፈትሐ ናት። ይሄ እና ይሄ አንድ ነው አለ ነው። ማሻ አላህ ወደዛ በኋላ አላህ ነው የምለው። ማሻ አላህ ብዬ አወፍረዋለሁ ማለት ነው። ማሻ አላህ እላለሁ። ፈትሐ ስትሆን ማለት ነው። ፈትሐና ደማ ሲቀድማት አወፍረታለሁ። እሷ ከስራ ከሆነች ወይ ደግሞ ከስራ ከቀደማት ደግሞ በስሱ እጠራታለሁ ማለት ነው። እና እዚህ ጋር ይኸው ብስሚላ እዚህ ጋር አሊፉል ኸንጀራ ይሏታል። ትንሽ አሊፍ እንዳረሰ ብስሚላሂ ከስራን እንዳረሰ አራስን ደግሞ ሸዳ ፈትሐናት ሸዳ አራ አሁንም ራ እችኛ ሁለት ራዎችን ነው ዛ የምትመጣ አንደኛው ስኩን አንደኛው ፈትሐ ማለት ነው። እና እንዳረሰ ሸዳ ባየ ቁጥር እናጥብቀው አራ እንጂ አራ አራ ማን አልልም። ብስሚላህ አራህ አራህ ስኩናት አራህማን አሊፍ ኸንጀራለች አራህማኒ አራሂም እቺ ላም ሸምስያ ይሏታል። በተለይ እንደው እነዚህ ሸዳሮች አሊፍና ላ ከመጡ ሸምስያ ላም ሸምስያ ተዋል አራህማኒ አራ አራሂም ይም ይላለሁ ይም ስል እዚህ ጋር ያ ወደ እና አራሂም ስል ደግሞ እንጂ አስወጣም እና አራሂም ሚምሳኪና ይላታል። ሚምሳኪና እና ሚምሳኪና በብዛት ምላችን ተንጣፍንቻችን ስሚል ማውጣት አንችልም ለሱ ማለት ነው። እና ይህንን እናስተካክል ምለዋት ነው ማለትም አሁን አንዳንድ ሰው ቢሚላ ቢሚ ይላል ሲምን ይዘላታል ቢሚ ሆነ እንደዚህ ሰው አለ ቢሚ በተለይ ህፃናቶች ገና አሁን እና አንዳንድ ሰው ሰለምቴ ገና የሰለመ ሰው እንደዚህ ይችላል ቢሚላ ቢሚላህ ይላሉ ቢሚለው ያ እንትን ቢሉ አንድ ሰዎች አሉ ቢሚላ ሲንን ዘለሏት ማለት ነው። ያም ትክክል አይደለም። አንዳንድ ሰው ደግሞ ብስሚላህ ሀ ብሎ ሀን ብስሚላህ ሚል ሰው አለ። ያ ትክክል አይደለም። ከዛ በኋላ አራማን አሁንም አሁንም በዚህ ሁሉ ሰው ደግሞ አራ አራ ማን ነው የሚባለው? አሊፍ ኸንጀራ ነው የምንላት። አራህማንን እችኛዋን ሚምን ዘሏትና አራ አራማን ይሉ ሰዎች አሉ። ይህም ገለጥ ሆንብ ነው። አራ ብለን አን ማውጣት አለብን። አራህማን እንላለን። አራህማን ከዛ በኋላ አራሂም አሁንም እነዛ አራይ አራይ አሪም የሚሉ ሰዎች አሉ። እነዛ ማይባል አራሂም ወይ ደግሞ አሪም ብለው መወፈርም አንችልም። አራሂም ሀ ብለት መውጫዋፍ እንትን እዚህ ጋር ነው ይባላል። ጎሮሯችን ላይ ለምሳሌ በርበሬ ነገር ስንበላ ወይ ደግሞ የሆነ የሚያቃጥል ምስል ስንል ጣፋጭ ነገርም እንትን ስም የሚሰማን ቦታ አለች። ያቺ ቦታ ላይ መውጣል ሀ እንትን የምትለው እና ብስሚላህ ራህማን ራሂም እንደዚህ ብለን ነው እንትን የምንለው። ከዛ በኋላ ደግሞ ይህ ምንድን ነው መክፈቻ የምንለው ወጃቱ ወጅህያ ወጅህያ ሊለዚ ፈጠረ ሰማዋት ወልአርድ ሐኒፈን ሙስሊመን ወማ አና ሚነል ሙሽሪኪን ኢና ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአና ሚነል ሙስሊሚን እንላለን። አሁን ይሄ እንደዚህ እንትን ነው። አሁን ሰዎቹ ደግሞ አንዳንድ ሰው የሚሳሳትበት ስህተት በብዛት የሚታይበት ቦታዎችን አብረን እናያለን ማለት ነው። እንግዲህ መጀመሪያ ላይ ወጅዳ ሸዳዎቹ ላይ እንትን በቀይ ጽፍ የላቸዋለን ሁለት ጂ እንደምናነብ እናደርገዋለን። ወጃ ወጃ እላለሁ እንጂ ወጃቱ ወጃቱ አለ ወጃ ብዬ ስኩንንም አወጣታለሁ። አንዳንድ ሰው ወጀቱ ወጀቱ ይላል ሀይል ተዋታል። በብዛት ስኩን ያለባቸው ፊደላቶቹ ይዘላሉ ወጀቱ ይላሉ። ወጃቱ ብለን እያንዳንዱን ፊደል
ዋጃቱ እያንዳንዱ ፊደል ማውጣት አለብን እንጂ እንደዚህ በችኮላ ከምናደርግና ተሳስተን ከስህተታችን ደግሞ ኃጢአት ውስጥ ከምንገባ ከኃጢአትም አልፎ ይባላል አላህ ይጠብቀንና አንድ ሰው ወደ ኩፍር ደረጃ የሚደርስበት እንትን አለ እያወቀ በተለይ ካረ ማለት ነው። አሁን ለምሳሌ የወጃቱ ወጃቱ እንደምትነበብ በትክክል ተምሬ ከተማ በኋላ በችልተኝነት ወይ ስራ ሊረፍድብኝ ይችላል፣ ወይ ደግሞ የሆነ የሚሄድበት ቦታ ወይ ቅልፌ መጥቶ ይሆናል፣ ወይ ተዳክሜ ሊሆን ይችላል። ሰላት ልስገድና ሊተኛ ሰላት ልስገድና ስራ ምን ሊሆን ይችላል። ያኔ ዝም ብዬ ብቻ ነው ችኮላ ማለት ነው። እንደዚህ አምቢበት ተምሬው እያለ ከተማ በኋላ ዝም ብዬ ማሳሰጥ ከሆነ አላህ ስብሓነሁ ወተዓላ እንትን አይለንም፣ አይምረንም። ያንን ቦታ ደግሞ ሰራችሁ መላይካ አላህ ስብሓነሁ ወተዓላ ብለዋል። ምንድነው እንትናት አሉ ህጥብና አኪድ የሚባሉ ሁለት መላይካዎች አሉ። 24 ሀውስ 7 ኢስ አንድም ቀን ያለ ሆሊዴ እና የሚጠብቁ ሰዎች አሉ ይጻፋል። እኛ ከተወለድን ቀን ጀምሮ በተለይ እንዳሁም እንትን ከሆን ባሊግ አቅል አንድ ሰው ከሆነ በኋላ መጻፍ ይጀመርበታል፣ ሪኮርድ ይሆናል። ያን የተደረገበት ደግሞ አላህ ስብሓነሁ ወተዓላ ቅያማ ቀን ነው መጽሐፋቸው ይሰጣችን። አሁን መጽሐፍ ይሰጣል ይባላል። የቅያማ ቀን መጽሐፋቸውን በቀኝ እጅ የሚወስዱ ሰዎች አሉ፣ በግራ እጅ የሚወስዱ ሰዎች አሉ ይባላል። እንግዲህ ያ ማለት እንግዲህ ይሄ ቁርአን አይደለም። ይሄ ቁርአንም አላህ ስብሓነሁ ወተዓላ ኢብን የመጨረሻ ቀን ትንሳኤ ሳይደርስ በፊት ራሱ ይነሳል አላህ ስብሓነሁ ወተዓላ ብለዋል። በቃል ብሏል እሱ እንትን ይነሳል። ልክ ዘቡር አላህ ስብሓነሁ ወተዓላ እንትን ለኢሳ የወረደው እንትን እንዳነሳው ማለት ነው እንጂልን እንዳነሳው ይህም ይነሳል ይላሉ ዑለማዎች። አላህም ደግሞ ብሏል እና ምንድነው ቀስ ብለን ተረጋግተን ለመሰላችሁ አላህ ስብሓነሁ ወተዓላ ቁርአኑ ላይ ብለዋል ማ የልፊዙ ሚን ቀውሊን ቀውሊን ማለት አንዳች ክልማ እንትን ቃል ማለት ነው። ሚን ቀውሊን ኢላ ለደይህ ረቂቡን አቲድ ብለዋል እና ረቂቡና አቲድ ይጽፋሉ። አንተ ተሳስተህን በል ሳትሳሳትን በል ፈልገን በል ይጽፋሉ። ረቂቡና አቲድ ረቂቡና አቲድ መጽሐፍ የሚያቆሙት መቼ ነው ካል የማይጽፉበት ሰው አለ። ያማን ነው እንትን የሆነ ኢብን ባሊቅ እንትን ከሆነ ተባለገ እና ባሊቅ ማለት 10 ምናምን ዓመት ያው አንድ ሬጅ ከምንለው ከወጣ በኋላ ማለት ነው እና እንትን ከሆነ እብድ ከሆነ እብድ ሰውን ቃል ሙት ይነሳል። ስቴች የሚጽፏል ይነሳል። ሀታ ኸይሩ ሚስራ ሸርም ሰ ይጻፍ። እንዳውም አንዳንድ ዑለማዎች ኸይሩ የሚሰራቸው እብድ አንዳንድ ሰው እብድ ሆኖ ኸይሩ ስራ ሊሰራ ይችላል ያ ይጻፍለታል የሚሉም አሉ። ያለ እኛ ክላፉ እንተወውና ምንድነው እና ምንድን ማታ ስንተኛ ማታ ሆን ቀን ላይ ሆን ማንኛውም ሰዓት ላይ ስትተኛ እንግዲህ ኦልሬዲ ስተዋላ አትሰራንት ነትልም ተኝተህ የምታደርጋቸው ነገር ደግሞ አላህ ሱብሓነሁ ወተዓላ አይጽፍብህም ይባላል። ያዛኔ ብቻ ነው እነሱ እንትናቸው ማለት ነው ማይጽፉት እንጂ ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን አቲድ አላህ ሱብሓነሁ ወተዓላ ይጻፋል ማለት ነው። እና እኛ በተሳሳትን ቁጥር አሁን እኔ ወጃህቱ ወጃህ ጂምና ሓ አድርገን ወጃህቱ ካልኩኝ ካወቁት በኋላ ይጽፍብኛል። እንደሆነ እችናት እንግዲህ እንትን ብላ ተከማችታ ቅያማ ቀን ስህተቴ እንትን የሚወጣ እንትን መጽሐፍ የሚሰጠኝ ማለት ነው። እና ለአንድ ሳፋት ነው። ሁለተኛ ነገር ደግሞ አንዳንድ ሰው ይማራል ያውቀዋል፣ ትርጉሙንም እንደዚህ ወጃቱ መሆኗንም ያውቃል። ጂምን ሀእን ታእን በእያንዳንዱ ፊደልም ያወጣል በስነስርዓት፣ ግን አፉን አይከፍትም። አፉን አይከፍትም ስላችሁ ደግሞ ብሎ መክፈት አይደለም። ምንድነው አሁን አንዳንድ ሰው ወጃህቱ እያንዳንዱ ብያቸዋለሁ፣ አፍ መንቀሳቀስና ትንፋሽ መውጣት አለበት ብያቸዋለሁ። ወጃህቱ ስትሉ ወጃቱ ጥርሱን ነክሶ አንዳንድ ሰው ልክ የተናደደ አንዳንድ ሰው አለ አይደል? ወይ ደግሞ ሲያመን ከሰውነታችን የሆነ ቦታ ሲያመን እንደምንለው አለ በል ስትሉ ወጃቱ ወጅያ ብሎ እንደዚህ ጥርሱን ነክሶ እንትን የሚል ሰው አለ። አንዳንዱም ደግሞ በል ስትሉ ዋያ ብሎ የሌለ እንትን መዳ እያደረገ ያስረዝምልሃል። እንደዛ ማለት እንደዛም አይሆንም። እንግዲህ መድ የሌለበት ቦታ ላይ ደግሞ መዳ ማድረግ ራሱ እንትን ነው ራሱ የሚሳለ ስህተት ነው ማለት ነው። እና ወጃቱ እንግዲህ እንዳስረዝምባቸውና ወጃቱ እያንዳንዱ ፊደል ማውጣት አፋችን መንቀሳቀስ አለበት። ለምን ይሄ አላህ ስብሓነሁ ወተዓላ ያደረገበት የራሱ የሆነ እንትን አለው
ከባሹ የራሱ የሆነ ሕክማ አለው። በዛ ላይ ደግሞ ያ ሕክማውን ደግሞ ወላሂ ተፈላስፈን እንትን ብለን ሰርች አድርገን ለምንድን ነው ብለን ራሳችን ተፈኩር ብናደርግ ለእኛ ጠቃሚ የሆነ ነው። ለእኛ ጠቃሚ ባይሆን አላህ ስብሓነሁ ወተዓላ አያዘነም ነበር። እንደዚህ እያንዳንዷ ፊደል በስነስርዓት ቃል እንትን አይለንም ነበር። ዝም ብለን እንትን ብለን እንትን ይለን ነበር ማለት ነው። አላህ ስብሓነሁ ወተዓላ እኛ ከኢባዳ ከሰላታችን ከምንም እንትን የለውም። ምንም አይጨምርለት አይቀንስለት። ግን እንግዲህ ተሰራ ደግሞ ምንዳ ታገኛለ። የሰራ ነው የሚያገኘው። ለምን ይላሉ አልዮም አመል ቢላ ሂሳብ ይላሉ፣ ወገደን ሂሳብ ቢላ አመል ይላሉ። እና ዛሬ ምንድነው? ዛሬ ስራ ነው የምትሰራው። እንትን የለህም ውጤትና ወይ ደግሞ የሆነ ሽልማት ነገር የሚሰጥ የለም ታላ ዘንድ ማለት ነው። ወይ ደግሞ የሆነ ውጤት እንደዚህ ናህል አጥተሃል ብሎ ላይነገርህ ይችላል። ግን ነገ እስቅያ ነገ ማለት እንግዲህ ቅያማ ቀን ማለት ነው። ያኔ ደግሞ ስራ የለም ውጤት ብቻ ነው። ውጤት ብቻ ነው እንደዚህ እንደዚህ የሰራው ውጤት ብቻ ነው የሚወጣው። በዛ እንደምንም ብለን ተረጋግተን ቀስ ብለን እንበል ከአለ በለዚያ ደግሞ ይሄ ደግሞ ሱና ነው። ሱነትን ማገዳ ነው እንጂ እንደፈርድ አይደለም። ማስተካከል ማንችል ከሆነ ፋቲሃውን ብቻ እንቅራ። ፋቲሃውን ደግሞ ስንቀራ ደግሞ በስነ ስርዓት በአግባቡ መቅራት አለብን። እና እንትን ካልን ደግሞ ጭማሪ ማግኘት እንፈልጋለን ካልን ደግሞ ይችላል አንድ ሰው ይህንን ማንበብ ማለት ነው። እና ወጃቱ ወጅህያ ወጅህያ ማለት አለብን። ወጅህያ ሀ ማለት ነው። ወጅህያ ልለዲ ሚላ ሚላ ሸዳና ታይታያችሁ ልለዲ ልለዚ እንጂ ልላ አላወፈርኳትም። አሁን ለምንድን ነው እዚህ ጋር ላም ምንድን አትከስራ ስለሆነች አንዳንድ ሰው ደግሞ ጋልን ጋል እንግዲህ ጥርሳችን እንትን ላይ ነው የሚወጣው። ምን ይላል? ወጃቶች አይደል ለዚህ አሁን አለዚ በል ስትለው አለዚ ይላል። ጋልን በዘይን ያነብሰዋል። ያም ደግሞ ትክክል አይደለም። ወጃቱ ወጅህያ ልለዚ ፈጣራ ፈጣራ እንግዲህ ፈጣራ እንጂ ፈታራ አይደለም። አሁን ጧና ታ እንትናቸው ይመሳሰላል። የምናወጣባቸው ፈኝባቸው ጠዋን ተዋብሎ ጋር እንትን ካለ ስፈት ነው ትልቅ ስፈት ነው ማለት ነው። እና እንትን ማስተካከል አለብን። እጃቱ ወጅ ለዚ ፈጣራ ፈጣራ ፈጠረሳማ እሳ አያችሁ ይሸዳናል። ፈጠረሳ ፈጠረሳ ነው ነው እንጂ ፈጠረ አሰማዋት አለ እንጂ እንትን አለ ለምሽ ለምሸምስ እያላል እዘላት እና ፈጠረሳማዋት ይላል። ለምሸምስያ በብዛት ትጻፋለች አትነበብም ይላሉ። ፈጠረ ሰማዋት ወልአርድ አሁን እዚህ ጋር ነው ዋሊና ፈታኝ ባድ ይባላል። ወልአርድ ከዳል ጋር ማመሳሰል የለብንም። ከዚህ በፊትም ብያቸዋለሁ። ሀታ ሱረቱል ፋቲሃ ላይ ወለባል የምትለው ቦታ ላይ ማለት ነው። እቺ ባል ማለት ነው። ያው ባል ምንድነው? ምንድን በማእንትኖች አረቦች ዛት ባል ይባላል። የአረበኛ ቋንቋ 90% ወይ ደግሞ አንዳንዶቹ 80% ማለት ነው። እሺ 80% እንደምን ነው ማለት ነው። እንግሊዝኛ ምንድነው ባድ ካልፍ ነው ማለት ባድ ነው የሚወክለው። እና እንደዛ ስለሚሉ ምንድነው እቺ ባድ ማለት እንግዲህ ባድ ስናወጣት ሁለት እዚህ ጋር አለ አይደለ? እንትኖቻችን ግድ ነው የምትጠፍ እዚህ ጋር ጉንጫችን ከጆሯችን እና እንትናችን ያባሉ እዚህ ጋር ማስቲካ ስናኝክ የምናኝክባት ቦታ አለች። እዛ አካባቢ ያለችው አሁን ለምሳሌ ምላስ ይሄ ነው ካልን፣ ይሄ ነው ምላስ ካልን፣ ይሄ ምላሳችን አሁን ጠፍጣፋው እዚህ ጋና እዚህ ጋር ማለት ነው። ሁለት ጎን እዚህ ጋና በዚህ ጋር ሁለት ጎን ያለው ማለት ነው። ጎኑ ላይ ያለው ከታች ጀምሮ ከታች ከውስጥ ማለት ነው ጀምሮ ንፋስ እንደዚህ ይመጣና እዚህ ጋር መውጣት አለበት ይላሉ። እና ያኔ ነው ባብን በስመ በትክክሉ ጠራናት የምንለው እንጂ ወለው እስቲ በለው በሁለቱም በኩል ንፋስ መግባት አለበት። ካልቻለ ይባላል በአንድ በኩል ወይ በቀኝ ወይ በግራ ሊሆን ይችላል። እና ሰው እንደ ችሎታው ነው። እና እንደዛ እንትን ማመጃቱ አርባ ሲል ባድን ማፈር አለብን ይባላል። አለበለዚያ ዳል ብለን ነው ያለበሰው እንትን ሐቁን አልፈጠሩ ማለት ነው። ገባችሁ? ይህም ደግሞ ነፍዙን እንትን ነው ነፍዙ ስታወጣው ባድ በጣም ወፈር ሚልና ሁለት ጉንጮቻችን ይት ነው ያለው ነው። እና እቺ ባድ ደግሞ በዛ ላይ ምንድን ናት?
ወፍ ሙፈኸማ ነው። ስለ ሁሉ ሙፈኸማ ከዚህ በፊት እንትን ብያቸዋለሁ ብያለሁ፣ አሁንም ደጋግመዋለሁ። ይሄንን ከጨረስን በኋላ ገረፍ አደረግላቸዋለሁ። ሁለት ሙፈኸማዎች ምንላቸው? ሰባት ናቸው። ሁኒን አለች አለች ዋ አለች እና ቋፍ አለች። እንትናቸው ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት፣ እነኚህ ሰባት ፊደላቶች ይባላል። እነኚህ ነላይ ነው ዋን እና እንትን ያለው ስህተት ይገኛል። ስህተት ደግሞ ሁለት አይነት ስህተት ነው ይላሉ። ምንድነው? አንደኛው ላህኑል ላህኑል ጀሊ ይባላል። ላህኑል ጀሊ። ሁለተኛው ደግሞ ላህኑል ካፊል ይባላል። ላህኑል ካፊል ላህንጀል ማለት ከባድ ስህተት እና ትርጉሙ ወደ እንትን የሚቀይር ወደ ኃጢአት ትልቅ ኃጢአት እና ኢቭን ወደ ሽርክ እንትን ኩፍር ድረስ የሚያደርስ ይባላል። እና ጋ አላህ ነው አላህ ነው ትልቅ ማለት ነው። ትልቅ ስህተት ትርጉሙም እንደዛው በጣም የሚቀየር ማለት ነው። እና አላህኑን አልፋፊ የምንለዋለን፣ አላህኑን ፋፊ የምንለዋለን። ትንሽ ትንሽ ስህተት ወይ ደግሞ እንደዛም ያልሆነ ማለት ነው። አሁን ለምሳሌ እዚህ ጋር ሙስሊመን የምትለዋን ተሚንን ካላወጣሁ ሙስሊማ ብዬ ከእንትን ጋር እሷ ላህኑን ካፊ ነው የምትባለው። እና ትንሽ ይሄኛው ላህኑን ጀሚል መለብ ሰባቱን ያልኳችሁ ሁስ ደርቅ እነዛ ፊደላቶች በብዛት እዚህ ጋር ነው እንትን የሚለው ይወጣ። አሁን ለምሳሌ አላህን ሱረቱ ፋቲሃን ስንቀራ ማለት ነው አንዓምቲ ካልኩኝ አንዓምተ አለይህም አንተ ኒዕመት ካረክባቸው አንተ ብዬ ነው ፈጣሪ። እንግዲህ እዚህ ጋር ፈጣሪ ወንድ ነው እና ማለት አይደለም። እና አንዓምቲ ካልኩኝ ደግሞ ይሄ ትልቅ ስህተት ነው ማለት ነው። አንዓምቲ ካልኩኝ ማለት ነው። እንደገና ደግሞ እንትን ላይ ቁልዑ ዝብረ ቢናስ ላይ መጨረሻው ላይ ሚነል ጅነቲ ወናስ የሚለውን አልጀነቲ አልጀነቲ ሚነል ጀነቲ ወናስ ሚላል መጨረሻ ላይ አይደለ? ይህን ጀና ምትለውን ጀና ጃ ፈትሃናት አልጀና እኔ መልቼ እዚህ ጋር ምነን ጅነ ምነን ጅነቲ ጅና አሁን እዚህ ጋር ምነን ጀነቲ ወናስ ካልኩኝ ይህ ትልቅ ስህተት ነው። ይህም ማለት ነው ከጀነትና ከሰው ጠብቀኝ ነው። ግን እዛ ላይ ትክክለኛው ቁርአን ላይ የተጻፈው ነው ጂ ከስራ ነው። አያችሁ ይህን ጅነቲ ወናስ ነው የተጻፈው እዛ ላይ። እኔ ደግሞ መልቼ እዚህ ጋር ሚነል ጀነት ከጀናና ከሰይጣን ጠብቀኝ እያልኩኝ ነው። እና ይሄ ደግሞ ኃጢአት ትልቅ ኃጢአት ነው አይባልም ማለት ነው። እና የሚጠንቀቅላህ ጀሪ ማለት ይሄ ነሁን ከፊ ትናንሻዎች ናቸው እንዳልኳችሁ። አሁን ለምሳሌ ብስሚላህ ራህማን ይሄ በስኩን ትንካቱ ራህማኒ ካላልኩ እንደዛ እንደዛ አይነት እንትን ናቸው ስህተቶች ናቸው እንጂ አላህ እንትን ማይለን እንደ ላህ ስህተቱም ሆነው ላህኑን ከፊ እንደ ከፊ እንትን የሚልልን እንጂ እንትን አይደለም ማለት ነው። ቁጥቶቿል ትርጉሙ በጣም አይቀየርም ማለት ነው። እዚህ ጋር ግን እንትን ላህኑን ጀሚል በጣም ትልቁ ስለሚቀየር እዚህ ጋር መጠንቀቅ አለበት። አርባ ቧ እነዚህ ውስጥ ናት ላህኑን ጀሚል ውስጥ ናት እና እንጠንቀቅ። እንግዲህ እንትኑ ፋኑ በረሃው እንትን እያለብኝ ነው እያደረቀብኝ አይጠግም እና ትሮቶ ለዛ ነው ማጠፋፋችሁ። እኛ ጋር በጣም ይሞቃል ለዛ ነው እንትን ብለው ማለት ነው ሲጽፈው እንትኑ ፋኑ ደግሞ እያደረቀው እንትን አይጠርቅም ለዛ ነው። እና ወልአርባ ወልአርባ እንዳልኳችሁ ባድን እዚህ ጋር ማውጣት እንዳንረሳ አደራ። አንዳንድ ሰው እንደውም በሁለቱም በኩል ንፋስ ማውጥቶ ትንሽ ከንፈሩ እንደዚህ ጠምዘዝ የሚያደርግ ሰው አለ። ያ ደግሞ በጣም በሚያምር እንትን ባድን አወጣ እንላለን ማለት ነው። ወልአርባ ሐኒፈን ሐኒፈን ማለት ነው። ሐኒፈን እንግዲህ ሀ ብዬ እንጂ ሐኒፈን አይደለም።
ሐኒፈን ነው የምለው። አሁን ለምሳሌ እዚህ ጋር ምንድን ነው ወጃህቱ ዴን አዙር ያለው ወጃህቱ ወጅያ ቢዴ ወጃህቱ ማለት አዙር ያለው ማለት ነው። አንድ ወዳንተ ለማለት ነው። ወጃህቱ ወጅያ ፊቴን ይላል። ሊለዚ ሊለዚ ለአላህ ሊላህ ማለት ነው። ሊለዚ ለማለት ነው። ለፈጠለ ፈጠረ ሰማዋት ለሰማይና ለመሬትን ለፈጠረ አምላክ ፊቴን አዙር ያለው ነው። እዚጋ ትርጉሙ ፈጠረ ሰማዋት ወልአርባ ሰማይና መሬትን ለፈጠረው ሰው አላህ ለፈጠረው አላህ ወደ ፊቴን አዙር ያለው ለማለት ነው። አሁን እዚህ ጋር ደግሞ እንትን ምላችሁ አደራ ምላችሁ፣ እኔ ሙፈስር አይደለሁም። እንግዲህ እኔም የተማርኩትን ነው እንግዲህ እንትን ማስተማር ላይ ያዝኩት እንጂ ትርጉሙ ላይ እናንተም ሌላው ሰው ጠይቁ። እና ደግሞ ምንድነው ሙፈስር ነሽ ወይ ብላችሁ እንትን ኮሜንት ላይ የተናላችሁ አላችሁ። ቁርአን አያትን እንትን ትያለሽ አሉ። ለምን እኔ ስማር ይህንን እንደዚሁ ነው የተማርኩት። እንደ ትርጉም ስለተማርኩት እዚ ያለው ያንን የተማርኩትን ነው መልሼ እያስተማርኳችሁ ያለው እንጂ እኔ ቁርአን ሰላሳውን ጁዝ ፈስራሉ ማለት አይደለም። ገና ነኝ እኔ ገና ተማሪ ነኝ ማለት ነው። እና ፈጠረ ሰማዋቲ ወልአርደ ሐኒፈን መሬትና ሰማይ የፈጠረ አላህ ማለት ነው። እና ሐኒፈን ሐኒፈን ሙስሊም ሐኒፍ እንግዲህ እንትናችን ነቢዩላህ ኢብራሂም ዓለይሂ ሰላም እሳቸው ሐኒፍ ናቸው። እኛም ደግሞ የእሳቸውን መንገድ ነው የምንከተለው እየተከተለ ያለው። ለምን ረሱላችን ዓለይሂ ሰላቱ ወሰላም እንትን ናቸው የልጅ ናቸው እሳቸው ረሱላችን ዓለይሂ ሰላቱ ወሰላም ነቢዩላህ ኢብራሂም ዝርያ ናቸው ይባላል። ሐኒፍ የሆነና ሙስሊም የሆኑ ሙስሊመን ወማ አሁን እዚህ ጋር ደግሞ ትልቅ ችግር ያለው እዚህ ጋር ወማ ማን አሁን እንትን ልበላችሁ ታሳያችሁ። ማ ማለት ነበር ማለት ነው። እንግሊዝኛ ቆይ ወይ ደግሞ በጭራሽ ማለት ነው። ጭራሽ ለምንለ ማለት ነው። በጭራሽ ረሱላችን ዓለይሂ ሰላቱ ወሰላም ያኔ እንትን ሲመጣላቸው ጅብሪል ዓለይሂ ሰላም ሂራ ላይ ሲመጣላቸው ምን ነበር ያላቸው? ኢቅራ ስላቸው ምን ነበር ያሉት ረሱላችን ዓለይሂ ሰላቱ ወሰላም? ወማ አነ ቢቃሪ ምን ነው እኔ ከሚቀሩት ውስጥ አይደለሁም እኔ ከሚቀሩት ውስጥ አይደለሁም ነበር ማለት ነው። ያልቀራ ኢቅራ አሁንም ተመልሶ ሶስቴ ነው ይባላል። የደጋገመባቸው ኢቅራ ኢቅራ እያለ ያኔም ደግሞ ሶስቴ ምን ነበር ይ ወማ አነ ቢቃሪ ወማ አነ ቢቃሪ ብለው ከዛ ስንተው ኢቅራ ቢስሚ ረቢከ ለዚ ከለክ ብለው ስላቸው እንትን ብለው ሄዱ ማለት ነው። እና ወማ ማለት ነበር እንደማለት ነው ይሰጠን ማለት ነው። እና ለዚህ ማሰራ በደንብ እና ማ ምንድነው አልኳቸው ነበር እንደማለት ነው። ታወጣ አሁን እዚህ ጋር ምንድነው ወማ አደለ ወማ አና እኔ ሚና አይስቱ አሁን ይሄ ምንድን ነው ወማ አና እኔ ከሙሽሪኮች አይደለሁም የሚለውን ነው ትርጉም የሚሰጠው። እንግዲህ ሙሽሪክ ማለት አላህ አጋር የሚያደርግ ቦታ አለው የሚል አቅጣጫ አለው የሚል ልጅ አለው የሚል ይሄ ሁሉ ሸሪክ ነው። ከአላህ ጋር እንትን የሚል አጋር የሚያደርግ ሰው ሁሉ ሙሽሪክ ነበረ። ማአና ሚነል ሙሽሪክ እኔ ከሙሽሪኮቹ አይደለሁም እያለ ነው። እኛ ግን መተን ወማ አና ሚነል ሙስሊሚን የሚሉ ሰዎች አለ። እዚህ ጋር ነው ትልቅ ችግር ምንድን ነው? ወማ አና
ማአና ሚና አልሙስሊሚን የሚሉ ሰዎች አሉ። እኔ ያየሁት ወይ ያየሁት ሰው ስላለ ነው ወይነት ነው ላቸው ማአን የሚሉስልኝ ማለት ነው። እኔ ከሙስሊሞቹ አይደለሁም እያለ ነው ያ ሰው። እንዴት ነው እኔ ሙስሊም አይደለሁም ልክ ሰላት ሲያሰብ እኔ ከሙስሊም አይደለሁም ካለ የምን ሰላቱ ለፍቶ መና ነው የሚሆነው? የምን ሰላቱ የምን ዒባዳ ነው አላህ የሚቀበልለት? ወማ አነ ሚነ ሙሽሪኪን የሚለው ነው። ወማ አነ ሚነ ሙእሚኒን ካለ ምንድን ነው ጥቅሙ? እና እዚህ ጋር እንጠንቀቅላቸዋለሁ። እና ወማ አነ ሚነ ሙሽሪኪን ነው የሚባለው። እና አንዳንድ ሰው ደግሞ መልሶ ደግሞ አሁን እዚህ ጋር ሌላ ስህተት ያመጣል። ወማን ይተዋትና ወልአርደ ሐኒፈን ሙስሊመን ይላል። አና ሚነ ሙሽሪኪን ይልሃል። ማን ያወጣል? ይዘላል። አና ዋ አና ሚነ አል ሙሽሪኪን ሰማያዊ እየደረቀ ነው እዚህ ላይ ማን ብቻ ስለዘለለ ብቻ አንድ ፊደል ማለት እንግዲህ አንድ ፊደል ነው። አንድ ፊደል ስለዘለለ ብቻ ምን ያህል ዲፈረንስ እዚጋ ማለት እዚጋ ደግሞ ይኸው እንትን ይለያል። ማለት እዚጋ ማ ስለሌለች ብቻ አንድ ፊደል ስለተወ ብቻ የሚያመጣውን ዲፈረንስ አንድ ለምሽ ምታ እኔ ሙሽ ሊኮች ነኝ እያለ ነው። ወልዒያዙ ቢላህ ለው ቃለ የሚል ጻፈ። መሰረቱ እንደዚህ ኩፍር ነገር ይባላል ሲሉ እዚህ ጋር ቃለ እንበለው መጨረሻ ላይ ማለት እንችላለን። ቃለ እዚህ ጋር ማለት እንችላለን። ቃለ ሼኻችን ረሂመሁላህ እሳቸው ነው ይህንንም ያስተማሩን እና እንደዚህ ማለት ነው እንግዲህ ዋአና እኔ ከሙሽሪኮች ነኝ ይላል። እችም ብቻ በመስ ስህተታችን ላይ እና እያንዳንዳን ፊደል ያልኳቸው እዚህ እያንዳንዳን ፊደል አሊፍም ሳይቀር ኢቨን መዳ ሳይቀር ሐረካ ፈትሐ ፈትሐ መሆኗን ሳይቀር ወአነ ከስራን ከስራ እያደረግን እንጂ ፈትሐን ከስራ እያደረግን ከስራን ደማ እያደረግን መቅራት አይቻልም። ቅድም አሳይቻቸዋለሁ። ቁሎዙ ረቢናስ ምን ልጅነት ዋና ስለ ጂነቲና ጀነቲ ምን ያህል ልዩነት እንዳላቸው አሳይቻቸዋለሁ። እንደዛ ነው እንጂ እንትን ይላል ዲፈረንስ ቢግ ዲፈረንስ አለ እና እንጠንቀቅ ማለት ነው። ወአነ ሚነ ሙሽሪኪን እኔ ከሙሽሪኮች ነኝ ብሎ ረሱል ከእስልምና እያወጣ ነው ባለው ይህ ባለቁጡ መላይካ ወዲያውኑ ነው ማለት ነው ትምሉበት ሚጽፍበት ና እያወቀ በችኮላ ካለስ አላህ ስብሓነሁ ወተዓላ በበጩ እሱ በተናገረው ነው ትምለው ሊቀጣው እንጂ እንትን አላወቁም ደግሞ ማለት አያት ነው። አላህ ስብሓነሁ ወተዓላ ብለዋለ ተማሩ ለምን የተማሪ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ያለው? ቁል ሀል የስተዊ ለዚና ያዕለሙና ወለዚና ላ ያዕለሙን ብሎ የተማሩና ያልተማሩ አንድ ናቸው ወይ እያለ አይደለም። በአኺራ ማለት ነው። በዱንያ ራሱ ዛሬ የተማረና ያልተማረ አንድ ነው። እስቲ ዛሬ ፊደል የቆጠረና ያልቆጠረ ማለት ነው። ረስንቱ ነው ዶዶራንትና እንትንን ይሄ ፊሊት እንትንን ባለማንበባቸው ደረጃ የሆነ ሰዎች እንደ የሆነ ቦታ አጋጠመኝ ንገራቸው ፊሊት ነው ይሄ ዝንብ የምንገድልበት እንትን ፊሊት ማለት ነው። እሱ ሴትዮዋ ልጅቷ ማዳማ እንትን ስታረግ አይታታለች ዶዶራንት ስታደርግ እና ደግሞ ሁለቱም አላት ቤት ውስጥ ስፕሬዩ ማለት ነው። ይሄ ዝንብ ምናምን የሚገድላት አንዳንዴ ቤቱንም ያሸተዋል ሽታ ቀይራ እንደ ኤር እንትን ማለት ነው እና ኤር ፍረሽ እንደምንለው ማለት ነው። እሱን አንስታ እሷ ዶዶራንት መስራት ተለቅልቃዋለች ገባችሁ? እና ያም እንደዛም ስላለ የተማረና ያልተማረ አንድ አይደለም ብላችሁ ነው እንግዲህ አላህም ብሎ ማለት ና እንትን በሉ። እኔ የስጣን ስማን ለማጣት እንግዲህ ያው እግረ መንገዳችን ስለሆነ ነው እንጂ እንደዚያ ነገር መባልም እንትን አያስፈልግም። እንግዲህ አጀስት እንደፈን ሳቅ እንድትሉና እንድትዝናኑ ነው እንጂ አለም እና እንደና ሙስሊመን ወማ አና ሚነል ሙሽሪኪን
ማለም እኔ ከምሽኮች አይደለሁም ነው ማባል ያለበት። ማለም ለምሽኪ እና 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 ስም ደግሞ እዛ ኖር አጥንቻችን ስንጠጋት ምን ምሸደድ ይላታል እና ሚ ምን ምሸደድም አለ። እሱንም ኢንሻላህ ታላ ወደፊት እንመጣበታለን። እና ሶላቲ ሶላቲ ነው እንጂ ሰላቲ ሲን አድርጌ ማለት አልችልም። እና ሶላቲ ሶላቲ ማለት ነው። ወንሱኪ ወንሱኪ ወማህያየ መነዊ ህይወቴ ማለት ነው። ማህያየ በሃ እንጂ ወማህያየ አለ ወማህያየ እኔ እዚህ ዓለም ላይ መቆየትም ወመማቲ መሞቻዬ ምስሞትም አለ ወላ ራስመጣ ሊላሂ ለአላህ ማለት ወማቲ ወንዲጋ ሊላሂ ራሷ ምን አለች እዚህ ጋር ሊ እዚህ ጋር ከስራ መታያችሁ እዚህ ጋር ምንድን ነው ከስራ ቀድሟት አድርያቸዋለ ብስሚ ስ ብስሚላ ብዬ ስሳረኳት እዚህ ጋር ደግሞ ራሷ እንትን ሆናለች ከስራ ስትሆን ሊላ ነው ምላ እንጂ ሊላ ብዬ አላወፍቆም ወመማቲ ሊላሂ ሀአን እንዳልበሰ እንጂ ሊላሂ አለት ሊላሂ አላህ ብለን ለብዙ ጀላል መውጣት አለበት እንጂ አላ የሚባል የንትን የለም ይባል። አሁናለን ሰው አላ ይላል አላ ይላል ወይ ደግሞ አላ ይላል። ይሄ ሁለቱም ስህተት አለ። ለብዙ ጀላል ምንድን ነው አላህ ከወፍራ አላህ ብቻዋን ሳገኝ አላህ ወይ ደግሞ አላሁ ማለት እንችላለሁ። ስሙንም ማለት እንችላለሁ። ከስራ ይመጣል ሊላሂ ሊላ ሊሆን ይችላል ማለት ነው። እና ማንኛውም ደግሞ ይባላል እንትን ነው። አሁን ለምሳሌ ቢስሚላሂ ረህማን ረሂም እዚህ ጋር ሚም ስኩን አልጻፍኩም። ለምን? እቺም ስኩን ስለሆነች ረሂስን እቺም ስኩን ስለሆነ እቺም ስኩን ናት። ባቸ ሁለት ስኩን ደግሞ አንድ ላይ አይመጣም ይላሉ አረቦች። ሁለት ስኩን አንድ ነው፣ አንዱን ብቻ ነው እንደምንለው እና ኢቨን ሁለቱም አይጻፍም። ስላይ ራህማን ራሂም ነው እዛ ነው። ይሄም እዛ ምንድነው ወማቲ ቢላሂ ብዬ ሀይ ማውጣት አለብኝ እንዳንረሳ። ቢላሂ አላህ ስሙ ደግሞ መወፈር አለበት። እያቸው ላም ላም ጠበቅ ማለት አለበት። መወፈር ሳይሆን ጠበቅ ማለት አለበት። ከስራ ቀዳለማ ደግሞ ይህ ኢቨን ከስራ ላይ ይህ አላ አላ ይህ ላም ላይ ነው እንትን ጠበቅ ማድረጉ እንጂ እንትን ጠበቅ ማድረጉንም አልተውም። አንዳንድ ሰው እንትን ስትለው ከስራ ስትሆን ስስ በስሱ አላ ሰምን ስ አላ በል ስትለው አላ አላ ቶሎ ብሎ ይወጣል። ላም ላይ ይወጣል። ላም ላይ ሸዳን ይረሳል። ዛ ማሳረግም እቺን ስሳ ብነ የተባልኩ እንጂ እችኛዋን ላም አታጥብቅ አልተባልክም። እችኛዋ ላም ሁል ጊዜ እንትንታ ሸዳ ላይ እንትን ወፋ ምትላለ ያዝ ይሳረጋታለ። ሁለቱ ላም እንደሚታነብ ነው እንጂ የትኛውም እንትን ላይ ያለ ሸዳ ያለ ስም የተጠራበት የለም የለም። ቁርአን እዩት እስኪ ሁሉንም ቦታ ላይ ያለ ሸዳ የተጻፈ እንትን አላህ የለም። እሺ እና ይህንን ምን በሉ አስተካክሉ። እና ቢላሂ ረቢ አሁኑ ሸግሳለች። ቢላሂ ረቢ አልዓለሚን አልዓለሚን ይላል። አሁን እዚህ ጋር ደግሞ ያሳያችሁ አልዓ በዓይን ረቢ ምስጋና ምስጋና ይድረስ ወይ ደግሞ ይገባዋል። ምስጋና ለዓለማቱ ጌታ ነው። ይኛ ለላህም ጀሌ ስለሆነ ነው ያመጣሁላችሁ። ቺ ነው። እሺ ምስጋና ለዓለማቱ ጌታ ረቢ አለሚን ማለት ነው። አንድ ሰው ደግሞ መጥቶ ይህንን አሁን ረቢ ከስራ እንደዚህ መጣፍ እንችላለን፣ እንደዚህ እንችላለን ብያቸዋለሁ። እሺ
እና መጥቶ ምንድን ነው አል ዒንን በአሊፍ ከተታት አበል አ ለሚኒ ታል ወልዛት እንደዚህ እንላል ቢል አለን አልዒንና አሊፍን አለይ ምን ማለት ነው ትርጉሙ ታቁ ነው ወልዒያዙ ቢላ ቃለ ሊበለው እዚጋ እንዳው ቃለ መጨረሻ ላይ ያው ምስጋና ለሚማታው ለሚማታው ጌታ ማለት ነው። ወለያዙ አለም አለም ምንድን ነው መምታት ማለት ነው። እና በጥፊ በጥፊ ነው አልአዲክ አለም ይላል። እንደዛ ማለት ነው። ይሄ ደግሞ ወለያዙ አያችሁ ድፈረሱ አለሚን የዓለማቱ ጌታ አለሚን ካልክ ደግሞ ለሚማታው ጌታ ለሚማታው አላህ ምስጋና ይድረሰው እያላችሁ እዚህ ጋር ደግሞ በጣም ትልቅ ስህተት እየሰራን ነው ማለት ነው። አሁን አላህ ሱብሓነሁ ወተዓላ በዱንያ አይመታም ሰውን እንግዲህ በሕክማ እንትን ነው ያ ዒባዲ እያለ ነው። እንዳውም እኛ ሙሽሪኮቹን ልጅ አለው የሚሉትን ኢቨን የሁዲዎችን ራሱ ያ ዒባዲ ያ ዒባዲ እያለ እየጠራ ማታማት አሉ። አላህ ዱንያ ላይ ብዙ አልቀጣንም፣ እንግዲህ ይፈትነናል ማለት ነው። አኽራ ላይ ነው። አኽራ ላይ ደግሞ ይቀጣናልም ይመታናልም። እንግዲህ ይቀጣና ይመታ እሱ እጅ አለውና በእጁ ይመታናል ማለት አይደለም። አላህ ሱብሓነሁ ወተዓላ ሙነዘሁን ነው፣ ሙነዘህ ነው። ሲፋቱላህ 13 ሲፋዎች አሉ። አላህ የማይመችበት ሲፋ ነው ይሄ። አንደኛ ነገር ለምን አላህ ሲፋቶች አለ የተቀመጠልን ያኔ ደግሞ ቅያመ ቀን ራሱ ስንቀጣ እሱ ራሱ አይደለም እንትን የሚለን መላይካ አለ ለየ ያንተነች እንትን ያለልን ማለት የተዘጋጀልን መላይካዎች አሉ። እነሱ ናቸው የሚቀጡ ማለት ነው። እና እንጠንቀቅ ዝግሬ አሚትምስለ እንሻላሁ ታላ በሚቀጥለው በደንብ አመጣላቸዋለሁ እያንዳንዳን የአረቢክ ፊደላቶች በየእንትኑ መክረጁ ማውጣት እንዴት እንዳለብን የሚለውን ናለ ረቢል ዓለሚን ላ አለለሁ ላ ሸሪካ ለሁ ሸሪክ የለውም፣ አጋር የለውም፣ ልጅ የለውም፣ አምሳያ የለውም፣ ቦታ የለውም። ቦታን ሳይፈጥር በፊት አላህ የነበረ ነው። ከፈጠረም በኋላ ሀጃ አይደለም። አሁን ለምሳሌ ምንድን ነው በለው ኢነላሀ ኸለቀል አርሻ ኢና ላሀ ኸለቀል አርሻ አርሽን አላህ ስብሓነሁ ወተዓላ የፈጠረው ኢዝሃረን ሊቁድረቲ ኢዝሃር ማለት ማሳያ ማለት ዛሂር ማለት ነው። ኢዝሃረን ሊቁድረቲ ቁድራውንና ሙዕጅዛውንና ምን ያህል ሀያልነቱ ሊያሳይን ነው። ኢዝሃረን ሊቁድረቲ ወለም የተኺዝሁ መካነን ሊዛቲሂ ይላሉ። እንደ ቦታ አድርጎ ሊወስደው አይደለም። አላህ ሱብሓነሁ ወተዓላ ያንን አርሽን የፈጠረው አላህ ኸለቀል ዝሃረ ኸለቀል አርሻ ዝሃረን ቁድረቲ ወለም የተኺዙ መካነ ሊዛቲሂ። ለምን አርሽና ኩርሲ ሁሉም ነገር ፎቶ ናቸው። እነሱ ሳይፈጠሩ አላህ የት ነበር ልንል ነው ባቸው። እና አላህ ለአላህ አንድ ቦታ የለም። ሸሪክ ማለት እንግዲህ አጋርን የለውም። ለሸሪከ ለሁ ሀኡ ደቢ ነው። ታደች ጋር ደግሞ ለሁ ስነ ለሱ ሸሪክ የለውም ለአላህ ወቢዛሊከ በዛም እንትን እምርቱ አዝዣለሁ። በማን በኩል? በአላህ ስብሓነሁ ወተዓላ በሙሐመድ በኩል ያዘዘን። ለምን አላህ ስብሓነሁ ወተዓላ ብሏላ ወማ ኩና ሙዓዚቢና ሓታ ነብዓሳ ረሱል አዝዋል። አላህ ስብሓነሁ ወተዓላ ነቢያቶችን ሳንልክላቸው በፊት እኛ አንዓዝብ እንትን አንላቸውም አንቀጣቸውም። ለሁን ለምሳሌ ምን ለማለት ተፈልጎ ነው? በዚህ ሐዲስ ላይ ረሱላችን ዓለይሂ ሰላቱ ወሰላም እናትና አባት ረሱላችን ዓለይሂ ሰላቱ ወሰላም ነቢይነት ሳይላኩ በፊት ነው የሞቱት። እነዛ ከባችሁ አሁን እነዛ ከእነሱ በፊት የነበረውን ዲን ይዟል፣ የዒሳን ዲን ይዟል። ግን የሙሐመድን ዲን ሳይይዙ ነው ሳይቀበሉ ነው የሞቱት። ከባችሁ ቅያማ ቀን ደግሞ አላህ ስብሓነሁ ወተዓላ ነቢይ ሙሐመድ እነሱ ስላልደረሱ ለምን ሞቶባቸዋል። ኢቭን አባታቸው እንዳሁም ነቢይ እርጉዝ እየሆኑ ነው ነቢይ በሆድ ውስጥ እየነበሩ ነው የሞቱባቸው። እና ያ እነዛ አይአዘቡ እንደዛ ለእንደዛ አይነት ሰዎች ነው እንጂ በአሁን ጊዜ በአሁን ባለንበት ዘመን ላይ
በላ ያልደረሰው የለም። ይህ ዓለም ላይ በሙሉ እስልምና ያልደረሰበት ቦታ የለም። ለምን? አላህ ሱብሓነሁ ወተዓላ ካፈተል ለዓለም ነው የላካቸው፣ አይደለም ለኢንስ ለጅኑ ነው የላካቸው። ያ ነው ነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም ከሁሉም ነቢያቶች በላጭ ማያደርጋቸው ይሄ ነው። ካፈተል ዓለም ኢንስና ጅኑ እንጂ ሌላው ነቢ ለእመቱ ብቻ ነው የተላከው የነበረ። እሳቸው ግን ለኢንሱም ለጅኑም የተላኩ ናቸው። እና ኢብን ሰይጣን ጅኖች ራሱ ድርሷቸዋል ይህን ነገር ማለት ነው። ኢብን ሱረት እንትን ሱረት ልጅን ላይ ቁል ኡሕየ ኢለየ አነሁ እስተማዐ ነፈሩን ሚን ልጅን የምትለዋን ቁርአን አያ ካያችሁ እዛ ላይ ደም በእንትን ተፍሲሩን ስታነቡ እንትላላችሁ ማለት ነው። እና ምን ነው ላሸሪከ ለሁ ወቢዛሊከ ኡምርቱ ታዝዣለሁ በሙሐመድ ግቡ። ሙሐመድ ደግሞ ምንድን ነው በጅብሪል ነው በጅብሪል ነው እንትን ያለች የተማሩት። ጅብሪል ደግሞ ከአላህ ነው ስብሓነሁ ወተዓላ ከሉሐል